سبر زينا تكلاي منشتر أبي أحمد يا إثيوبيا يا أمنة تقوامات هلوم بزر ببوليتيكا بلي بنت يتاچقونا تشو آلو تكلاي منشتر أبي أندتنا قروت يا إثيوبيا يا أمنة تقوامات كزر كبوليتيكا كلي بنت كزدو ليونتا تشو لما تشاچال لمفتات بتأمك اللالنو سيلو تناغروال بماسايا نتم ي orthodox بطا كريستيان سينوديوز يجتمون شجر انزتو انيبهون باتام بكالارنا مفتاو جود داون كزر كاقولتيكانا كالبنت اركي اسكامتو اللوبلوال اياizum زاري درسو ي orthodox بطا كريستيان اتفي ادرغو لكاسون ي ميشلو مانا شوم مايلوش ي مورا لبالا نت يلا شوم بلوال تكلمني شرابي اندميلوت Orthodox Church የገጠማትን ችግር በማረክ ፓትራሪኮችን በማስማማት ትልቁን የሰላም ሚና ወሰድ ነው እኛ ብልጽግናዎች ነን ብለዋል ደርግ ጳጳሱን ሲገል ያዲግ ጳጳሱን ካገር ሲያስወጣ እኛ ጳጳሱንም ሳነካ ከውጭ በቅሬታ የሄዱትንም አምጥተን አስታርቀናል ይሄ ለሁሉም ሃይማኖተኛ የሰላም መልእክት ነው ብለዋል تقلائي منشتر أبي أي يزوم لأرثوذوكس بطا كريستيان بزي آرات تامتوست يزوتوان بطا ملكتا كارتاوتتن عندي ميلين أربع مستشي كاري متر أسرق كبانال يي مالت بات تقالا يتوبيوز كاللوت يي أمنت تقواماتن أنت أزرم بند ملكتو ليلو چو تدمرو سوس متوام ساشي كاري متر بيچانو يتكبلوت بلوال سلزيم ما نم تنستوزاري يمورالي بلاي نتلو لنا گران أيچلم بلوال تقلائي منشتر أبي بتج أماريم يسلام سمنتون مسارتا درغن لأربع متات بمنغستي زوتو أوستيان برا درغي ورسو إهادي غال ملسون هلتن ساوج لأرثوذوكس ملسان البلوال تقلائي منشترو بتفتروم چگر زمالا لم كفتن يامرا روچن لكن بنان ناقرا چوم ملاشالا گنيوم تسماموم تنغاقروم بنل يميادام متاني لم مازازان چلم إنيا باهي ما نوتوس تالك أنغبا بسيلو منغستا چون تكلاك لوال تكلاي منشتر أبي أيايزوم بتفترو بأرثوذوكس سينوديوس قدائي لاي كأروميا أكابابي يالو أباتو چميونو مئمنان لبركات تاقزي بقوانقوة چين بالمقلقلات چين مئمنان اياراكو بتا كريستيانوام ايان نسا چبنو يميل تاقوامو نبرات جو يأروميان سينوديوسم لما قواقوامو كروم نبر بزام جيزي بيهون أشام أغلن بسلام چگرو تفتو نبر كولد تامت بوهلا يدي ياكي تمرلسو متوال سلزي يانا سوتن بقوانقوة چن انتاكم لاميلو تي ياكي آت تاكموم اي فك ادلاتشوم لنلان چلم يمنغستم سلطانم مادلم هگ منغستاي مبتمونون اسمرو بطال تاكلاي منشتر أبي بليلو چم قدائي يسطوتن آت تاكالاي مابراريا كزي كتلو ما دامت تشلالاتشو فانتالوجنن چانالاتشنن شير سبسكرايب أدرغو مور قلتو يوتاو كهيمانوس غاميازو قدائي سلونا يني مرجان observation يهيمانوس تقوامات كسوست نگر بيتبقو كبزو چگر نسايونا عندن يو politika ሃይማኖት ተቋም የፖለቲካ ሳቢዎች መሸከሚያ ቦታ ባይሆን ሁለተኛ ሌብነት ዓለምን ያስቸግረው ሌብነት እነሱም ባያስቸግራቸው ሶስተኛ ዘር እና የሃይማኖት ተቋማት ሁሉም ፖለቲካን ሌብነትን ዘርን ከውስጣቸው بياتفو بيكنسو ابزانياو چگر يفتال ايهي گوداي يا اند هايمانوت تقوام چگر ادلم يا هولوم نو هولوم گا زرا الله ليبنت الله پوليتيكا الله ليبنتو ياسفرار سيسما ياستنگتال
ሶስቱ ማያስፈልጋቸው የሚባልበት ዋናው ምክንያት እነሱ ዓላማቸው ዘላለማዊ ነው ኢተርናል ነው ፖለቲካ ጊዜያዊ ነው የሌብነት ጥቅም ጊዜያዊ ነው ዘር እዚሁ ይቀር ነው ከነሱ ሳቤና ዓላማ ጋር አይሄድም ሰማያዊ መንግስት ለሚጠብቁና የሚገነቡ ወታደሮች ስለምድራዊ ቢጨነቁ ራሳቸው ፍላጎታቸውን ስለሚቃረኑ ጥፋት ያመጣባቸዋል። ይሄ ጉዳይ በኢትዮጵያ ውስጥ በተደጋጋሚ ታይቷል። በታየበት ጊዜ ሁሉ የታሪክ ስብራት የእድገት እንቅፋት የአብሮ መኖር ጉዳት ብቻ ነው የሆነው ጥቅም አልነበረው አሁን በሰከነ መንገድ ማየት የሚያስፈልጉ ጉዳዮች አሉ። ሰሞኑን የጎላው የኦርቶዶክስ ጉዳይ ስለሆነ የኦርቶዶክስን ጉዳይ አነሳለሁ። ለጥቂት ወራት በፊት የሙስሊም ነበረ እንዴት መከራችን እንዳየን ታስታውሳላችሁ። የኦርቶዶክስን በሚመለከት ጉዳዩ በኔ እይታ በጣም ቀላል ነው። በኔ እይታ ምድራዊነትን ማን አህሎኝነትን እኔነትን ከተተወ ይፈታል ብዬ ነው የማስበው። ከባድ ነው ብዬ አልወስድ። በታሪክ እንደምታውቁት የኃይለ ሥላሴ መንግስት ወደ ኋላ አካባቢ ነው የኢትዮጵያን ጳጳሳት በተለይም ፓትርያርክ መሾም የጀመረው። ቀደም ሲል ፓትርያርክ ከኢጅፕት መጣ ነበር። የመጨረሻው በንጉሱ ዘመን የመጨረሻው ፓትርያርክ ደርግ እንደመጣ ብዙም አብረው ሊጓዙ አልቻሉ። ጉዳዩ ብዙ ቢሆንም ለኃይለ ሥላሴ መንግስት ቃለ መሐላ ፈጽመው ፓትርያርክ የሆኑት አባት ከመጣው አዲስ መንግስት ጋር መጓዝ ተቸግረዋል። እሱን በጊዜው በአይን ያዩ በጆሮ የሰሙ እማኞች በዝርዝር እንዲናገሩት የሚተው ቢሆንም ደርግ ያደረገው ግን ፓትርያርኩን ገሎ የራሱን ፓትርያርክ ሾመ። ይሄ የኢትዮጵያ ትናንትና ታሪክ። ቀጥሎ ኢህአደግ ሲመጣ በደርግ የነበሩት ፓትርያርክ ኢህአደግ የሚባል መንግስት ሲመጣ አብሮ መቀጠል መስራት በብዙ ምክንያት ተቸገሩ። ኢህአደግ ከደርግ ሻል ባለ መንገድ ግድያ ሳይፈጽም በደብዳቤ ከሀገር አስወጣቸው። እኛ ስንመጣ ግድያውም ትክክል አይደለም የራስ ፓትርያርክ ማሾም ትክክል አይደለም ከሀገር ማውጣትም ትክክል አይደለም ብለን ከሀገር ውጭ የነበሩትንና በሀገር ውስጥ ያሉትን ለማስታረቅና አንድ ለማድረግ ነው የሞከርነው። አንዱ መሰረታዊ ልዩነት ይሄ ነው። ይሄ ተራ ጉዳይ አይደለም። በአንድ መንበር ሁለት ሊቃነ ጳጳሳት አይቀመጡም። በአንድ መንበር አንድ ጳጳስ ያውም እስከ ህይወት ፍጻሜ ድረስ የሚል ቀኖና ህግ ቢኖርም በሁለቱም አባቶች በጎ ፍቃድ በእኛም ፍላጎትና ድጋፍ ያ ጉዳይ ተፈቶ ሁለት ቦታ ተከፍላ የነበረች ቤተክርስቲያን አንድ መሆን ይችላልች። ይሄ ለየትኛው የእምነት አባል ኢትዮጵያዊ ክብር ነው። ለየትኛው እምነት አባል ኢትዮጵያዊ መደረግ ያለበት ተግባር ኦርቶዶክስን ማፍረስ፣ ኦርቶዶክስን ማዳከም፣ ኦርቶዶክስን መጉዳት ጉዳቱ ለኦርቶዶክስ ብቻ ሳይሆን ለሁላችን መከላከል፣ መጠበቅ፣ መደገፍ፣ ማገዝ ያስፈልጋል። ሁለተኛው መንበር በተጨማ የነበረው ኢሹ በአሜሪካን ሀገር ተሹሞ የነበሩ ጳጳሳት በሲኖዶስ ኢትዮጵያ ውስጥ ያልተሾሙ በመሆናቸው
ቁጥራቸው በርከት ያለ በመሆኑ ሲመለሱ እንዴት ይሆናሉ የሚል ጉዳይም ነበር እነዚያ ጳጳሳት ምንም እንኳን በነበረ ሁኔታ አሜሪካ ቢሾሙም አዲስ ከውጭ የመጡ ሰዎች ሳይሆኑ ከጵጵስና በፊት ባሉት ደረጃዎች እዚያው ቤተክርስቲያን ውስጥ ያደጉ ናቸው እነሱን እንደ ጳጳስ መቀበልና ሰላሙን ማምጣት ካለው ችግር አይብስም መቀበል ይሻላል የሚደግፍ ነገር ካለ እንደግፋለን በሚል እርቅ ተፈጸመ እርቅ ሲፈጸም ደርግ የወረሰው ኢህአዴግ ያልሰጠው ከ40 አመት በላይ የኢትዮጵያ መንግስት ንብረት የሆኑ ሁለት ትላልቅ ህንጻዎች 4 ኪሎ ያሉ መንግስት ለኦርቶዶክስ ሰጥቷል መልሶ በሰላሙ ምክንያት በአንድነቱ ምክንያት ኦርቶዶክስ ክብር ጥቅም እንጂ ጉዳት አታመጣም ብለን የገባነውን ቃል ለመፈጸም የመጀመሪያው ሁለት ህንጻ ከ40 አመት በላይ በመንግስት እጅ የቆዩ ወስደዋል ሁለተኛው መሬት አንዳንድ ሰዎች አሁን መንግስት ኦርቶዶክስን እንደዚህ ያረጋል እንደዛ ያረጋል ይላሉ ሰማለው ግን እንደኛ መንግስት ኦርቶዶክስን በቅርበት የደገፈ ከንጉሱ ስርዓት ውጪ ምንም መንግስት ኢትዮጵያ ውስጥ አልነበረ መሬት የክልሎችን ትቼ የአዲስ አበባን ብቻ ባለፉት 4 አመታት የነበረውን የመሬት ስጦታ ወይም መሬት የነበረውን ክፍፍል ለማንሳት ሞክራለሁ ካቶሊክ ሙስሊም ወንጌላውያን ቃለ ሕይወትን ጨምሮ መካነ ኢየሱስን ጨምሮ ሙሉ ወንጌልን ጨምሮ ትላልቆቹ ማለት ነው በጣም ብዙ ተከታይ ያላቸው ቸርቾች ጨምሮ 7 አድቬንቲስት ጨምሮ ኢትዮጵያ ውስጥ ያሉ የእምነት ተቋማት በሙሉ ከኦርቶዶክስ ውጪ 350 ሺህ ካሬ ሜትር ገደማ ቦታ ወስደዋል ሙስሊም ካቶሊክ ወንጌላውያን አድቬንቲስት ተደምረው 350 ሺህ ገደማ ካሬ ሜትር መሬት በካርታ ባለፉት 4 አመታት ወስደዋል ኦርቶዶክስ 1,045,000 ካሬ ሜትር ወስዳለች የሁሉ ሃይማኖት ተደምሮ 3 እጥፍ ገደማ የሚሆን መሬት በካርታ ተሰጥቷል ባለፉት 4 አመታት ካሬ ሜትር 1,045,000 ካሬ ሜትር የነዛም 350,000 ካሬ ሜትር መንግስት አጠቃላይ የሃይማኖት ተቋማትን ይደግፋል ታክስ አይቀበላቸውም ሱቅ ቤት ሲከፍቱ ግብር ያስገብራቸውም ብቻ ሳይሆን መሬት በነጻ በስፋት በካርታ ያቀርብላቸዋል በሊዝ አይደለም ለምንድን ነው ያን የሚያደርገው ተቋማቱ ለሀገር በጣም አስፈላጊ ስለሆነ ተቋማቱ ቀደም ካልኩት ከዘር ከፖለቲካ ከሌብነት የጸዱ ሆነው ዜጎችን በዛ መንገድ ቢያንጹ ተቃሚ ስለሆነ ተቃሚስከ ይሄ ብቻ አይደለም የላሊበላ ቤተክርስቲያን ሁላችሁም እንደምታውቁት ልክ እንደ ግድቡ ወይም እንደሆነ ልማት የኢትዮጵያ ቅርስ የኢትዮጵያ ሀብት ነው ተብሎ በነበረን ቅርብ ፕሬዝዳንት ማክሮን ጋር ጥያቄ አቅርበን እሳቸውም ተስማምተው ለማገዝ ሰፊ ጊዜ በዩኒስኮ ምክንያት ሰፊ ጊዜ ወሰደ ቢሆንም ድጋፍ አግኝተን ቸርቹን ለማደስ ስራ በቅርቡ ይጀምራል። ይሄ በቀጥታ የመንግስት ጉዳይ ስለሆነ ሳይሆን ቅርስነቱ ተቋሙ አስፈላጊና መደገፍ ያለበት ነው ከሚል እምነት ይመጣ። በአረቡ ዓለም እስካሁን ድረስ በተለይ ዩኤኢ ኦርቶዶክስም ጴንጤም ሌላውም በሰዓት እየተከራየ በያዳራሹ ከሚያደርገው ሰርቪስ ውጪ የራሱ ይዞታ የለውም። የአቡዳቢ መንግስት ለምንን በጣም ሰፊ ቦታ 6-5 ሄክታር አካባቢ ቦታውን ሰጥቶን ኦርቶዶክስ ይዞታውን ይዛ ለግንባታ ሀብት ለማፈላለግ ጥረት ያደረገች ነው። እሱን ማገዛለብ ያስፈልጋል ቅርስ ነው የሁላችን ቅርስ ነው የዛ እምነት ተከታይ መሆን አለመሆን አይፈልግም ቅርስ ነው። በአረቡ ዓለም ቸርች እንዲኖር
ቀድሞ የነበረው ላሊበላ እንዲታደስ የተወረሰ ህንፃ እንዲመለስ መሬት በስፋት እንዲሰጥ ሁለቱ ሲኖዶሶች እንዲታረቁ ሌሎች አሁንም አልዘረዘራቸውን ድጋፎች ሁሉ የኢትዮጵያ መንግስት ሲያደርግ የነበረው የተቋሙን አስፈላጊነት ከልብ ስለሚያምን አሁን ደርሶ ሰው ኦርቶዶክስን አልፈለጋችሁም አልደገፋችሁም ብሎ የፖለቲካ አጀንዳ ማድረግ አይችልም። በየትኛውም የታሪክ መዝገብ ቢያገላብጥ የብልጽግናን ያክል ሃይማኖት ተቋማት የደገፈ አብሮ የቆመ መንግስት ሊያገኝ አይችልም። የንጉሶቹ ሌላ ጉዳይ ነው። በዚህ ምክንያት ተቋሙን እንፈልገዋለን። በዚህ ምክንያት ተቋሙን ደግፈነዋል። በዚህ ምክንያት ምንም ሪግሬት የለንም። ብናደርግ ኖሮ የሚል ቁጭት የለንም። ሰሞኑን ያጋጠመው ምንድነው? ከሁለት ወይም ሶስት አመት በፊት ሊሆን ይችላል። ጊዜውን እርግጠኛ አይደለሁም። በኦሮምኛ ቋንቋ ኦሮሚያ ውስጥ መገልገል ባለመቻላችን ብዙ ምእመን ብዙ አገልጋይ ወደ ሌላ እምነት እየፈለሰ ስለሆነ በቋንቋችን ማገልገል የሚችሉ ሰዎች ይሾሙ የሚል እንቅስቃሴ ነበር። ያቄም ይነሳል እንቅስቃሴም ነበር። ምን አደረግንኛ? ይሄ ጉዳይ ጥሩ አይደለም። በሰከነ መንገድ ተመካከሩ። ሚገሰስ ካለ ገስጹ፣ ሚሾም ካለ ሹሙ፣ ሚመከር ካለ ምከሩ፣ በቤታችሁ ፍቱ አል እነሱም እግዚአብሔር ይስጣቸው ወጭ ብለው ተነጋግረው ተመካክረው አስተካከሉ። ጠፋ ያ ነገር። አመት ሁለት አመት የሚሆን ብዙ ሚሹ አልነበረ። አሁን ተመልሶ ኢሹ ሆነ። አሽዋሽም ላይ አድሎ አለ። በአፍ መፍቻ ቋንቋችን ህገ መንግስታዊ መብታችን በብዙ ትግል ያገኘነው መብታችን ኤክሰርሳይዝ እንዳይደረግ ጫና አለብን የሚሉ ጥያቄዎች መጡ። ምን አርግንኛ? የመንግስት ኃላፊዎች ወክለን ላክን። ባካችሁን አታጋግሉት። ቀስ ብሎ በሰከነ መንገድ በመከክር ፍቱት፣ በውይይት ፍቱት። ምክንያቱም ጉዳዩ እንዲህ በቀላሉ የሚቋጭ ነገር አይደለም። ቤተክርስቲያን ግን አባቶችን አስቀምጣ ገስጻ መክራ ችግር ካለባት ማርቃ አርማ ብትፈታው የኛ መሻት ፍላጎታችን ብለን ችግሩ ባጋጠመ ሰሞን መጀመሪያ በመንግስት ምክር ለግሰናል። ምክራችን አልተደመጠም፣ አልተተገበረም። እኛ ማዘዝ አንችልም፣ መምከር ነው የምንችለው። መፍትሄው ተቃርቦ መነጋገር ነው። ኦሮሚያ ውስጥ በኦሮምኛ ቋንቋ አገልግሎት ይሰጠኝ ብሎ የሚጠይቅን ምእመን አይሰጥህም ልለው አልችልም። እኔ አይደለም ለኦሮሞ በቋንቋው መጠቀም ያጎናጸፉት። ያ መብቱ ጋር መቃረን ሳይሆን መፋረስ ሳይመጣ መለያየት ሳይመጣ በንግግርና በመከክር በጊዜ ሂደት ኦቨርናይት ላይሆን ይችላል፣ በጊዜ ሂደት መልክ ያበጁ መሄድ። ለምሳሌ በድፍን ኦሮሚያ አሁኑኑ 100 ሰው ተሹሞ ምናምን ላይባል ይችላል። ቀስ ይያሉ የመመኑን ፍላጎት ደረጃ በደረጃ እየመለሱ የቋንቋ የዘር የሃይማኖት የፖለቲካ ምናምን ጉዳይ ትልቁን ተቋም እንዳያፈርስ ማድረግ ይተበቀባቸዋል። ጥያቄው በትግራይ ክልል ያሉ ምእመናን በቋንቋቸው ይገለገላሉ። በትግራይ ክልል ውስጥ ያሉ አባቶች በቋንቋቸው ያስተምራሉ ብቻ ሳይሆን ከአመት ሁለት አመት በፊት የትግራይ ክልል በቃ ከኢትዮጵያ ኦርቶዶክስ ወጥቻለሁ ሲል አንድ ሰው እንኳን ኧረ ባካችሁን አይደረግም አላለም። እንኳን መግለጫ እንኳን ይሄ ሁሉ ግርግር አንድ ሰው እንኳን ለምን ይደረጋል? እኛ ከፖለቲካ ነፃ ነን፣ እኛ አብረን ይኖርን ነን ብሎ ለመምከር እንኳን ጥረት አላደረገ። ለምን አሁን የሚል ጥያቄ ነሳ። በአማራ ክልል በአማርኛ ነው ሰው የሚገለገለው በራሱ ቋንቋ፣ ደቡብና ኦሮሚያ ሲሆን እንደዛ አይደለም የሚል ጥያቄ ነሳ። ይሄን መንግስት በማዳፈን ማለፍ አይችልም።
አይችልም ቁጭ ብሎ በሰከነ መንገድ ተነጋግሮ ተመካክሮ የመእመኑን የህዝቡን ፍላጎት መመለስ ነው ምክንያቱም መእመኑ ሁሉ የኦርቶዶክስ ልጆች ናቸው ሰሜንም ይሁን ምዕራብም ይሁን ምስራቅም ይሁን ቋንቋ የትኛውን ቋንቋ ይናገር በዛት ቤተክርስቲያን ጥላስር እስካለ እምነቷን ዶግማዋን ስርዓቷን ከተቀበለ በቃ እናትናት ልጆች ናቸው ልጆች የሚያስፈልጋቸውን በህግ አግባብ መፍታት ያስፈልጋል የመጨረሻ ምክሬ ግን ለሁሉም አባቶች እንደ አባ ማቲያስ ሆኖ ፓትርያርኩ ሁለቱን ግሩፖች በመናስተደቅበት ጊዜ የወሰዱት በጣም ብልህ የሆነ አቋም ቤተክርስቲያንን ታድጓታል ወንበሩ ላይ ነው ያለሁበት ተጨማሪ ሰው አይገባም ቢሉ አናስተደቅም ነበር ችግር የለውም ይምጡ ስላሉ ነው መታረቅ የቻሉት በመተው በመሸነፍ የነበረውን ጥላቻ የነበረውን ንግግር ሳይሆን ማቀፍ ስለሚሻል አሁንም መገፋፋቱ ምናምን ትርጉም የለውም ጥቅም የለውም ኢትዮጵያን ይጎዳል ኢትዮጵያ መንግስት ይጎዳል ኦርቶዶክስን ይጎዳል ጥቅም የለውም በሰከነ መንገድ ቁጭ ብሎ ተነጋግሮ ተመካክሮ የጎደለ ካለ ሞልቶ ሚስተካከል ካለ አስተካክለው ሚታረቅ ካለ አርቀው ምክር የሚያስፈልገው ካለ መክረው የነበረውን ነገር ማስተካከል ነው የሚሻለው ምድር ምድር መሽተት ሳይሆን ሰማያዊ ሽታ ነው የሚያስፈልገው ምንድነው የግል ክብር አይደለም እምነት ነው የሚሰራው ለእግዚአብሔር ነው ለግል ጥቅም ለግል ክብር ለግል ስልጣን አይደለም ምንም ፍጅት ያስፈልገውም ዘራ ያስፈልገውም ፖለቲካ ያስፈልገው አላማው ሶስላሉ እኛ ምን እንጣላው ለሽም ያለው ወንበር ነው ፖለቲካው ሌላ ትርጉም ነው ያለው እዚህ ጋር እንደ አባት ሆኖ ሰክኖ እልህን ያሳያሉ አሳይሻለውን ተትቶ በሰከነ መንገድ ተወያይተው ቢፈቱ መንግስት ለነሱ አንድነት ለነሱ ሰላም ለነሱ ምክክር ከሚጠበቀው በላይ ሲያደርግ እንደነበረው አሁን ያደርጋል ግን እኔን ካልደገፍከኝ አልሰራህም ያንን ካልደገፍከው አልሰራህም ይባል ነገር ብዙ ጥቅም የለውም ታስታውሱ ከሆነ በሙስሊም አጋጥሞ ላይ ችግር በብዙ ልመናና ምክክር በውስጥ ውይይት እንዲፈቱን ያደረግ ነው አሁንም ያለን አቋም አንድ ነው በተለየም እንደግፈው በተለየም እንቃወመው ኃይል የለም ሁለቱም ኃይሎች ኦርቶዶክሶች ናቸው ሁለቱም ጋር ጥያቄዎችና አውነቶች አሉ። አንዱ ጋር ብቻ አይደለም ሁለቱም ጋር አለ። የህዝብን መብት የህዝብን በራስ ቋንቋ የመጠቀም ፍላጎት ሳይፈኑ መፍታት ይቻላል። ያንን ካደረጉ ለነሱም ለኛም እንደ ሀገር ጠቃሚ። ከዛ ውጭ ያለው አማራጭ ብዙ የሚፈይድ አይደለም። ብዙ እጃቸው የሚያስገቡ ኃይሎች አሉ። ብዙ ናቸው። እዚህ ያላችሁ ካቢኔ አባላት አንዳችሁ በዚህ ጉዳይ እጃችሁ ማስገባት አይፈቀድላችሁ አንዳችሁ አንድ ሰው እጁ እንዳያስገባ በዚህ ጉዳይ እንደ ተቋም ከመንግስት ጋር ተጋግዘን አንድነታችንን ተጠብቃለን ካሉና መንግስት የሚያደርገው ነገር ካለ በጣም ዝግጁ ነን በተናጠል ግን በዘር እየደወልክ በሰፈር እየደወልክ በመናምን እየደወልክ የሚደረግ ጫዋታ ኢትዮጵያን ስለማይጠቅም ስለሚጎዳን እኛም እጃችንን ሰበስባለን ለነሱም ማዘዝ ባንችል ምክራችን እንደ አባ ማቲያስ ሆናችሁ ፍታችሁ ሰክናችሁ ተመካክራችሁ ችግራችሁ ብትፈቱ አንድ ብትሆኑ ይሻላል አንድ ባይሆኑስ ሁለቱም ግሩፖች ይጎዳሉ የሚያተርፍ ግሩፕ የለም በዚህ አብሮ ለብዙ ዘመናት የኖረ ሰው ችግሩን ተነጋግሮ ፈቶ ተጠናክሮ መቀጠል ሲገባው መነጋገር ባለመፈለግና በእል ቢበተን ሁለቱም ተጎጂ ነው ጥቅም የለውም ወደዛ እንዳይሄድ የኛ ፍላጎት በመከክር በንግግር ችግራቸውን ፈተው እንዲቀጥሉ ነው እንደ መንግስት ግን የትኛው መንግስት አርጎ የማያቃቸውን ድጋፎች አርገናል እንደ መንግስት ግን አልቃ ገብተን በየትኛው ማህበረሰብ ተቋም ውስጥ እንትናን መሾም አለበት እንትና መጣ አለበት አንልም እናቃለን አባቶችም ያቃሉ በነበሩ ሹመቶች ውስጥ መንግስት ሳይያዝ የሚሾም ሰው አልነበረም ስም ተሰጥቶ መንግስት የሚፈልጋቸው ሰዎች ይሾሙ ነበር እኛ ሹመት ውስጥ አንገባም
የኛ ምን ነው የተለየ አባትም የለም ሁሉም አባት አባታችን ነው በጋራ ሆኖ እንዲቀጥሉ ነው ምንፈልገው ከዚህ ውጭ ይሄን ነገር ከኮርሱ ውጭ ከትራኩ ውጭ በጣም በማራገብ የሚወሰደው ጉዳይ አሸናፊ አልቦም ጉድ ስለሆነ ጥሩ አይደለም ወደ ውጤትም ማያመጣም በዚህ አግባብ በሰከነ መንገድ በመከከር መታየት ነው ረበታ አጠቃላይ ሰላምን በሚመለከት